በጌታችንና በመድኃኒታችን ስም ሰላም እንላችኋለን። መቃጎፍታ ከኛ መቃ ኢየሱስ ክርስቶስ ይነጋስን እንጂ እግዚአብሔር ወዶና ፈቅዶ ዋቀዮ ፈዴ ያለቴ ዛሬ ከአንድ ስፍራ የእግዚአብሔርን ቃል አብረን እናያለን። አራዱቢ ዋቀዮ እንደተቆጥይ ወሊኒ ላላ የእግዚአብሔር ስም የተመሰገነ ይሁን። መቃና ዋቀዮ አይብፎ ባራቱ ማይዘን ያላችሁ ቅዱሳን ጓሬ ፈንቄስ ካንጀርታን ቁልቁሎኒ የክርስቶስ ኢየሱስ ሰላም ከናንተ ጋር ይሁን። ነጋን ክርስቶስ ኢየሱስ ስኒ ወጅናቶ የእግዚአብሔር ስም ተመሰገነ ይሁን። መቃን ዋቀዩ አገለቴፎ ጸልየን ቀጥታ ወደ እግዚአብሔር ቃል እንሄዳለን። ከረነቲ ከለቲ ሀገር ግቢ ዋቀዩ ደ እግዚአብሔር አምላካችንና አባታችን በኢየሱስ ስም ተባረክ። አሜን። ያስተምራቸው ዘንድ መልካሙን መንፈስን ሰጣችሁ ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጣል። አሜን። እግዚአብሔር በኢየሱስ ስም ተናገረን። አሜን። ይህንን ቃል የምሰሙ ሰዎች ሁሉ የተባረኩ ይሁኑ። አሜን። የቀንበራቸው ማነቆ ሁሉ ይሰበር። አሜን። እስራታቸው ይበጠስ። አሜን። እግዚአብሔር ቃልን አስተምራቸው። አሜን። ለተናገረው ለሰሚ የሚያስፈልግ ያንተ ጸጋ ይለቀቅ። አሜን። ያዕቆብ ሰገለከ ንትርበል። አሜን። ሰገለከ አርግ ዩኒቨርሲቲስ። አሜን። ካን ሰገለከ ሞርሙ አፉር ሰይጣና ካወራነ መተው አሜን። ጎልያር ፈነረ ካንጅሩ ለጴነ ማካን ቀበጅሩ ሰሙነ ማቀበ ካንጅሩ አፉር ሃማን ማቃ ኢየሱስ ክርስቶስን ካወራነ መተው አፉር ሰይጣና ኢፈተም አፉር ጀወን ኢፈተም አፉር መራታ ሩክተም ያዋቀዮ ሰገለከ ሰበከት ሩበደት አሜን። ዋኑ በርባች ሱንዱ ማሳነት ሩበደት አሜን። ካን ዋንጎቱ በረበራን ገለቶም አሜን። ማቃ ሰትን ጀለተ ክርስቶስ ሰጠ አሜን። ዛሬ የምናየው እግዚአብሔር ቃል አረጋኑት ይላሉ ድብዋ ቀዮ ዮሐንስ ወንጌል ወንጌለ ዮሐንስ ምዕራፍ 15 ወቆና ቁደሻ ከአንድ እስከ 11 ያለውን ነው የምናየው። ተቆ ደንገ ቆ ተቆ ተጀብኒ ይላል ጆን ቻፕተር 15 ቨርስ 1 through 15 በጌታ በኢየሱስ ስም አነባዋለሁ። መቃጎፍታ እሲን እንደብስ ይውነተኛ የወንግን እኔ ነኝ ገበሬውም አባቴ ነው። ፍሬ የማያፈራውን በኔ ያለውን ቅርንጫፍ ሁሉ ያስወግደዋል ፍሬ የማያፈራውንም ሁሉ አብስቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሃን ናችሁ በኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ ያለ እኔ ምንም ልታደርጉ አትችሉምና። በኔ የሚኖር እኔም በርሱ እርሱ ብዙ ፍሬ ያፈራል። በኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጪ ይጣላል ይደርቅማል እነርሱንም ሰብስበው ወደ እሳት ይጥሏቸዋል ያቃጥሏቸዋል። በኔ ብትኖሩ ቃሎችን በእናንተ ብኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ዳቅ መዛሙርት ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ በፍቅሬ ኑሩ። እኔም የአባቴን ትእዛዝ እንደጠበቅሁ በፍቅሩ እንደምኖር ትእዛዝን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ እንዲሁ እንዲሆን ደስታችሁም እንዲፈጸም ይህን ነግራቸዋለሁ ይላል። ኦሮን ፋንስን እንድብሳ ወንጌለ ዮሐንስ በቆና ቁረሽን ለኮሰ ተኮ አንገ ቁረተኮት ኢየሱስ ምክቸ ወይኒ እንዱ ጋናና ምክቺ አቤ ከኔ ጉሞ አባቆቲ ደመቱ አነት ጅሩ ኢጀን ጎደኔ ሁንዱማ እሙራ ደሜስ እጀ ጎደቱ ሁንዱማ ገሩ ጫልሲ ሲያከንጀ ጎደቱ እራንቄጣ እስንሞ ሞዩ ዱቢኮ አንስንት ዱበደን ቁለፈምተኒት አነት ቀበዳ ጅራዳ አንስ እስንት ነንጅራዳ አኩመ ደሜን ሙከወይን ቻቲ ቀበቴ ዮጅራቲ ቹባ አበቴ ኦፊንኒ ጎደቹ እንደንደኘ እስንስ
አነት ቀበተኒ ዮጅራቹ አበተን አነት ቀበተኒ ዮጅራቹ አበተኒ እጀቆሮቹ እንደንደሰኒ አኒ ሙካ ወይንቻቲ እስንሞ ደሞተሳቲ እንኔ አነት ቀበቴ ጅራቱ አንሲ እሰቲ ጅራዱ ኢሳ ጀባዬ ከን ጎደቱ አነት ገርገርባተኒ ዋንቶ ኮሌጎቹ እንደንደሰን ነምኔ አነት ቀበቴ እንጅራኔ አኩማ ደመሰና እንገታም እንጎገስ ደሞተ ከሲስ ወልት ቀበኒ እብደተናቁ እንጉቡስ እስን አነት ቀበተኒ ዮጅራተን ዱቢንኮስ እስን ከሰ ዮጅራቴ ዋን ፈተን እንከረቱ እስኒፍስ እንታስ kanan ijabaye gorachu ke senin bartoto ko akkatatanis mullusu ke senin ulfinnani abbako energama abban akkana jallate anisakkos akkasuma sin jalladera jallalakot qabama jiraadha akkuma ana bommi abbako ti hundumayege ጃለለ ሳትስ ቀበሜ ጅራዱ እስንስ አቦሚ ኮንዱማ ዮኤግደኒ ጃለለ ኮቲ ቀበምተኒ እንጅራቱ ገመቹን ኮስን ከሰቲ አከርገሙፍ ገመቹን ከሰነሲ ጉቱ አከተውፈን ካንሁንዱማ እስንቲ ዱበጤራይ ያምላካችን እግዚአብሔር ስም ብሮክዮን ፈጣን ዋቀዮ ከኛ ከኔ ብፈም ያጣ ለዚህ መጽሐፍ ቅዱስ ሪስ የሰጠነው ሪስ ሰገለ ከማራ መተድሬ ከምጣው በ ምዕራፍ 15 ፎቆና ቁጥሬ በአራተኛ ቁጥር ላይ ያለው ነው ለቆሳ አፍርራ ሰጀሩ እሱም እንደዚህ ይላል እንሳ ከሲላ በኔ ኑሩ እኔም በእናንተ አናቲ ቀበማ ጅራዳ አንሲ ስንተን ጅራዳ በኔ ኑሩ እኔም በእናንተ አናቲ ቀበማ ጅራዳ አንሲ ስንተን ጅራዳ አንሲ ስንተን ጅራዳ አናቲ ቀበዳ ጅራዳ አንሲ ስንቲ ነን ጅራዳ አናቲ ቀበዳ ጅራዳ አንሲ እስንቲ ነንጅራ ዳጀረ ሰገሌ ዋቀዮ ቢ ኢን ሚ አት ኦል ታይምስ አስ አይ አም ኢን ሂም ቢ ኢን ሚ አት ኦል ታይምስ አስ አይ አም ኢን ሂም በዚህ ስፍራ ላይ ዶከናት የምናገረው ካልደበት ጌታችን ኢየሱስ ክርስቶስ ነበር ጎፍታ ከኝ ኢየሱስ ይላል ዩነተኛ የወንግንድ ነነኝ አለ ዩነተኛ የወንግንድ ነነኝ አንደሜ ዱጋ ሰወይን ቻተል ኢየሱስ ሙክቸ ወይኒ ዱጋን አና እ ኡነተኛ የወንግንድ እኔ ነኝ አለ በእግዚአብሔር መንግስት ውስጥ ሞተማ ዋቃ ከሰጠ ኡነተኛ ግንድ ማን ነው ኡጋ ምክጅለኛዳ እኛ ኢየሱስ ነው ኢየሱስ ኡነተኛ የወንግንድ እኔ ነኝ አለ ወይኒን ኡጋዳ ዩነተኛ የወንግንድ መላእክት አይደለም ወይንኒ ዱጋዳ እርገማምት ዩነተኛ የወንግንድ ማርያም አይደለችም እርገማሞ ወይንኒ ጅራኛዳ ማርያምምት ማንንም ሰው እኛማዩምት በእግዚአብሔር መንግስት ውስጥ ዩነተኛ የወንግንድ ሊሆን አይችልም
motumma waqa kessatti enyimtiyu muka jirenya ta undanda bazis sifra lay do karatti boyen takil yastamaraacho neber boyen muka jirenya ti ni sambar sis ulgize geta yesus kristos basiga warat betemalalle sebbe gize yeron duma goftan kin yesus yerofon fatele debiatri afun bebisale kefetelal avansa fakkenyan insaqatatri bemisale yastamaraacho neber fakkenyan barsisatri እሱ የምጠቀመው ምሳሌ ደግሞ እነተኛ ምሳሌ ነበር። ፈከኛን ይፈየ ደግሞ ፈከኛን ኡጋት ትክክለኛ የሆነ ምሳሌ ነበር። ፈከኛ ስሪታ የትሮ ለግዜም ምን ምሳሌ ነበር? ፈከኛ ይሮዳ ጅንዴ ሞትሮ እነተኛ የወን ግንድ ነኝ አለ። ሙክንዲ ግረኛዳ አናይ ገበሬውም አባቴ ነው አለ። ወጀታንስ አባ ቆቴ ከብር ለእግዚአብሔር ይሁን ዋቀየ ፍልፍና ገበሬውም አባቴ ነው ወጀታንስ አባ ቆቴ በጣም ምገርማችሁ ኢየሱስ ክርስቶስ እግዚአብሔርን አብ ወንባዬ ሲነቡ ዋቀየ ጎፍታን ኢየሱስ በገበሬ ነው የመሰለው ዋቀየን አካ ቆቴ ቡላት ፈቀሰት አንዳንድ ጊዜ በእኛ ሀገር ረከተቆ ቢየከኝት ገበሬ የሰደብስብ ነው ቆቴቡላን አካ ማካራሶት ዲ ይላል ገበሬ ማለት እንደ ሐላው ቀር ይቆጥራሉ አንዳንድ ሰዎች ቆቴቡላ ከቴላ አጣፈት ከቦደ ተፋት ይላል ነገር ግን በጣም ምገርማችሁ ዋምባይ ሲንብገሩ እግዚአብሔር አብራሱ በገበሬ አባንዩ በገበሬ ተመስሏል ቆቴቡላ ተፈካይ ፈሜ እሱ የዓለም ተረታ ተረት ነው። እንከሲዳ ማማሰብ ያለባት የዓለም ተረታ ተረት ይዘን ወደ እግዚአብሔር ቃል እንመለስ ወገኖቼ። ማማሰብ ያለባት እስነገረ ድብዩ አቀየት ንዴ ቢና ፍሮተቆ የእግዚአብሔር ስም ተመሰገነ ይሁን። አቃኑ ዋቀየው ካንገለተ ይፈሚያጣው ክብር ለእግዚአብሔር ይሁን። ዋቀየው ፍንፍኔ ሀጣው ፍሬ የማያፈራውን በነ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል። እጃካን እንጎረኔ ካንራትሮ ካን እራ እንገተማይ ፍሬ የማያፈራውን ሁሉ አብስቶ እንዲያፈራ አጥራዋል አካን እጃጎረቱቲ ስሪቲ እራ እንገጣ እናንተ ስለነገርኳችሁ ቃል አሁን ንጹአናችሁ ይላል። እሽንገርዋን እዚህትም እፍስናማ ቆልቆሉታ ሁልጊዜ እግዚአብሔር ቃሉን ስናገር ይሮንድ ማድዲ ዋቀይሮንበት እግዚአብሔር ቃል ለኛ በመናገርበት ጊዜ ድብዋ ቀየው ሮንትሩበት የእግዚአብሔር ቃል የሰው ልብ ንጹህ ያደርጋል። ድብዋ ቀየውዳ ለጤና ማቁልቁል ወደ የእግዚአብሔርን ቃል ምሰም ብፁዓናቸው። ድብዋ ቀየው ረጋን ከገለቴ ፈማ የእግዚአብሔርን ቃል ሰምተው የምጠብቁ ሰዎች ብፁዓናቸው። ድብዋ ቀየውዳ ጋኔ ከን ኦዲሮልተን ከገለቴ ፈማኒ ሰው በእግዚአብሔር መንግስቱ ዝም ብሎ ንጹህ ሊሆን አይችልም። ነምኒ ሞቱማ ዋቃ ከሰት ጠልባይ ቁልቁል ተው እንደንደው ሰው ንጹህ ሊሆን የምችለው በእግዚአብሔር ቃል ነው። ነምኒ ካንኒ ቁልቁል ተው ድብ ዋቃ ይወራ ሰምተን እግዚአብሔር ቃል ከታዘን አገኘ ድብ ዋቃ ይወት ይው አጀጀም ከእግዚአብሔር ተነገረውን ቃል ከሰማን ድብ ዋቃ ይወከ ይትብት ድብተም ይወደገኝ እኛ ንጹሃን ነን። ዊ ቁልቁል ተው አጣት አልሰራንም ማለት አይደለም ጥቡነ ጀን ይዘቹ ዲሚቲ ከቃሉ የተነሳ ተጸድቃለ ድብ ከቲንካንካ እኒ ቁልቁልውት ከቃሉ የተነሳ ንጹህ ተሆናለ። ድብ ሩቢ ራንካን ሩቢ ሳንካንካ እኒ ቁልቁልው ንጽህናችን ከእግዚአብሔር ቃል የተነሳ ነው። ኩልኒ ከኛ ድብ ዋቀዮ ራንካን ያንተ ንጽህና ከእግዚአብሔር ቃል የተነሳ ነው። ድብ ቁልቁልኒ ከድብ ዋቀዮ ራካይ ያንተ ጽዳት ከቃሉ የተነሳ ነው። ቁልቁልኒ ከድብ ዋቀዮ ራንካን ከብለ እግዚአብሔር ይሁን ዋቀየ ፍልፍነተ ምን ይላል በቅርንጫፉ በዚህ ስፍራ ላይ እዶ ከነት ፍሬ የማያፈራውን ይላል ከንጄ እንቆረን ወይን ግንድ ይያለ ጀርሜቱ ይሩ አንዳንድ ቅርንጫፎች ፍሬ ያፈራሉ ደሜን ተቆጥቆ ይጀቁራት አንዳንድ ቅርንጫፎች ደግሞ ፍሬ ያፈራሉ አንዳንዶቹ ፍሬ አያፈሩም።
ደሜ ተቆጥቆ ደሞ ጀንጎራተ አንዳንዶቹ ደሞ ፍሬ ያፈራሉ ተቆጥቆ ደሞ ጀንጎራተ ግን በምን ላይ ተቃብቋል አታው ማሌ ማል ረቲቲ ካንቀበተኒዳ ቦይንግን በግንዱ ላይ ተቃብቋል ግን ማረቲከን ካማኒዳ ጌታ ኢየሱስ ክርስቶስ እነተኛ የወይን ግንድ ነለኛለ ወፍታን ከኝ ኢየሱስ ደሜን ኡንደን ሙኪ ወይኒ ንዱጋን አናይ ፍሬ የማያፈራውን እጀካን ይንጎላል አባቴ ቆርጧል አለ አባን ኮኒ ሙራይ ከዛ በኋላ ሳምቦዴ ከተቆረጠው ምን ይተበቃል መድረቅ እርገምራ ማኒ ቦዴ ማልቱ እገታ ጎጉ ከድርቀት በኋላ ደሞ ወደ እሳት መጣል ጎጉ ቦዴሞ አብደት ከተሙ ነገር ግን ላል አጣው ማለት ፍሬ የሚያፈራውን እጀካን ቆረጠው አብስቶ እንዲያፈራ አከን ስርት ባይዘ ጀቆረጠው ምን ያደርጋል ማልጎዳ አብስቶ እንዲያፈራ ያጠራዋል ላል አከን ባይዘ ቆረጠው ቲቪ ኢራይን ቀጣ ማለት በእንግሊዝኛ ፕሩኒንግ ይባላል ፕሩኒንግ ቀጣውጭ ቀጣው ከዛ በኋላ ፍሬንድ ያፈራ ያደርጋል ሳምቦዴ አከስርት ጀወራተ ወራቸው ጀባየ ቅንንጫ ቦይንግንድ ባይኖር ዮ ደሜን ሙከራ እንጅራን ዮከን እንዴት እንጅራን ጅርመረ ጅራን ፍሬል ያፈራ አይችልም ላል እየጎረችው እንደንደው ከዛ ቁጥር አራት ላይ ምን ላል ለቆብሳ ፍሬረት ማልጀዳ ይሄ ምሳሌ ነው ኩን ፈከኛ ጌታ ኢየሱስ ክርስቶስ ተናገረው ወፍታን ከኝ ኢየሱስ ከንዱበተቱ በኔ ኑሩ አለ አላጥቀው ማጅራጣ በኔ ኑሩ አላጥቀው ማጅራጣ እግዚአብሔር ላንተ ወንድሜ ወይ በኔ ኑር ይላል ኦበለስ ቆዋቀ ኢየሱስቲን አላጥቀው ማጅራጣ እይቴ ወይ እግዚአብሔር እንደዚህ ይልሻል በኔ ኑር ይላል ኦበለቲ ቆዋቀ ዮከናስ ይጀራ አላጥቀው ማጅራጣ ወጀራ በኔ ኑሩ እኔም በእናንተ አንስ ስንት ቀው መንጅራዳ እኔም በእናንተ አንስ ስንት ቀው መንጅራዳ በኔ ኑሩ አንዳንድ ጊዜ ከእግዚአብሔር ጋር ሳንኖር ረጋጋቆ ተዋቀየው ጀንጅራዴ የእግዚአብሔር አብሮነትን እንጠብቃለን እንደዛ ብለው ነገር የለም ዋቀኝ ነው ጀካታው ንይ አይደለም በእግዚአብሔር መኖር ያስፈልጋል ዋቀየቲ ቀበማኒ ጅራቾን ኒበርባች በኔ ኑሩ አናት ጅራጣ እኔም ደሞ በእናንተ ይላል አንስ ልትንጅራጣ ከብለ እግዚአብሔር ይሁን ዋቀየ ፍልፍልና ታው ቅንንጫ ቦንግን ባይኖሮ ደሜንዮ ወንዴት ፍሬ ያፈራ እንደማይችል እጀጎረቾ ከንደንዴ እናንተ ደሞ እሲኒለ በኔ ባትኖሩ አትችልም ይላል አናቲ ዮንጅራኔ እየቆራችሁ እንደነሰኒ ዋናው ትልቁ ነገር ወንቲ ጉዳን ፍሬ ለማፍራት የሚያበቃው እየቆራችሁ ዳፈነማገስስ ግንድ መኖር ያስፈልጋል ጅርሚ ጅራችሁ መርባትሳል የወይን ግንድ መኖር ያስፈልጋል ሙኪጆ ጅረኛ ባራም ኡነተኛ የወይን ግንድ ደሞ የናዝረቱ ኢየሱስ ነው ጅርሚ ወይን እንዲኡጋ አናጀለ ኢየሱስ በኔ ባትኖሩ አትችሉ ማለት ዮሐናት እንጅራን እየቆራችሁ እንደደሰን ስለዚህ በኔ ኑሩ ላል ካናፊ አናት ጅራጣ በማመን በማን ኑር በኢየሱስ ኑር በኔ ኑሩ አናት ጅራጣ ቁጥር 5 ላይ ተቆስ ጀንረት እኔ የወይን ግንድ ነኝ አለ አኒ ወይኒ ጋር እናንተም ቅርንጫፎች ናችሁ አለ እዚህ ሞደ ሞተ ቆጥዬ ጌታ ኢየሱስ ክርስቶስ ወፍታን ከኝ ኢየሱስ የወይን ግንድ ነው ሙቆይኒት እናንተም ቅርንጫፎች ናችሁ አለ እዚህ ሞደ ሞተ ቆጥዬ በጣም ምገርማችሁ ወሃን ባየ እዚህ ጌታ ኢየሱስ ክርስቶስን ተቀበላችሁ ወፍታ ኢየሱስ ወሬ አልከታን የዳናችሁ ወርፈይታን
ከድግድግ ጨለማ ወደ ምድነቅ ብርሃን የመጣችሁ ወገኖች አዱከናን ለምትከይ ሰግራ ይፈድንቅ ሲሳት ወርድፍተን እናንተ ቅርንጫፎች ናችሁ እሲን ደሞ ተሳት እኔ ቅርንጫፍ ነኝ አንዲ ደሞ ኢተ ቅርንጫፍ ናት አንዲ ደሜ እያንዳንዳችን ቅርንጫፎች ነን ኮንዶ ኮንኬኛ ደሞ መሰረታችን የወይን ግንዳችን ነው ቡርኬኛ ሙከወይንጫት የወይን ግንዱም የናዝረቱ ኢየሱስ ነው ሙኪ ወይንጫስ ኢየሱስ ነማናዝረቲ ቁጥር 5 ላይ ለቆብሰ ጀነራቲ ያለ እኔ ምንም ልታደርጉ አትችሉ ማለት አና ማለው አቆጩ እንደንደሰን ይላል እኔ የተሰጠው ለናዝረቱ ኢየሱስ ብቻ ነው አን የቱን ኢየሱስ ነማናዝረቲ ድዋፍከና እኔ የተሰጠው ለእግዚአብሔር ብቻ ነው አንማን ዋቀየሩ ድዋፍከና እኔ ብለው መናገርም ይችላል አና ጀሬ ካንደባቹ ደንደው እኔ ብለው መፋለም የምችል አና ጀሬ ሎሎ ካንደንደው እኔ ብለው ሐላፍነትን የምቀበል አና ጀሬ ትጋው ተፈራቾ ካንደንደው እግዚአብሔርና እግዚአብሔር ብቻ ነው ዋቀዩ ከብለ እግዚአብሔር ይሁን ዋቀዩ ፍልፍነታ ያለ እኔ ምንም ልታደርጉ አትችሉ ማለት አና አዮቴ ማለት ዋቆቹ እንደንደሰኒ ወገኖች አንድ ነገር ልንገራችሁ ራተ ቆዋን ተቆልሰት ያለ ጌታ ኢየሱስ ክርስቶስ ምንም ነገር ልታደርጉ አትችሉ ጎፍታ ኢየሱስ ክርስቶስ ይመለ ዋጎቹ እንደንደሰኒ ያለ እኔ ምንም ልታደርጉ አትችሉ ብሏል አና ማለት ዋጎቹ እንደንደሰኒ ጀሬ እኛ ቅርንጫፎች ነን ኑን ደሞ ተሳት ያለ ግንዱ ወይ ፍሬልና ፍራ አንችልም ጀርማ ማለት ዋጎቹ እንደንደይ ያለ ግንዱ የኛ ስራ ቦይን ግንዱ ላይ መጣበቅ ነው ኑን ጅሩን ከንቀኛ ጅርምጨረቲ ቀበነ ጅራቾ የነና የናንተ ተግባር ቦይን ግንዱ ላይ መጣበቅ ነው ኑን ጎቻን ከንቀኛ ጅርምጨረቲ ቀበነ ጅራቾ ብቻችን መኖር አንችልም ቆባከኝ ጅራቾ እንደደይ ብቻችን መኖር አንችልም ቆባት ጅራቾ እንደደይ ያለ ኢየሱስ መኖር አይቻልም ኢየሱስ ይመለጅራችሁ እንደንዳ ኑሮ ለመሰለ ይችላል እንጂ ሞት ነው ይረኝ ፈቃችሁ እንደንዳ ሀገሩ ዱማጋ ያለ ኢየሱስ አንዳንድ ሰዎች ያለ ኢየሱስ የሚኖሩ ይመስላቸዋል ነሞንዶ ከተቆ ኢየሱስ ይመለጅራችሁ ዋንት አንዳንድ ሰዎች መኖር እንደ ፊዚካል ለተፈጠራዊ መመላለስ ይመስላቸዋል ነሞንዶ ከተቆ ይረኝ ጀቱን አከስማት ካን ይደደ ባውዱ በቃሉ መሰረት መኖር ስንል መንፈሳዊ ህይወት ማለት ነው ይረኛን ትየሮገስን ይላሉ ጋሩ አካ አፉራን ወደ ዘላለም ህይወት የሚያደርሰን ህይወት ጓዳና ማለት ነው ገረጅረኝ መርበራት ካራጅረኝ መርበራት ጌሱ እንጂ ዝም ብሎ መመላለስ አይደለም ማለጫን ሰኔ ደቡምት ከክርስቶስ ኢየሱስ ህይወት ውጪ ከክርስቶስ ኢየሱስ ኑሮ ውጪ ኑሮ አይደለም ጅረኛ ኢየሱስን አላታ ጅረኛምት ሞት ነው ዱአጭ እኛ ግን ከድግድግ ጨለማ ወደ ምድነቅ ብርሃን መተናል ኖቲ ገሩ ዶከና ለሚቴከ ሰከረ ፈዲንግ ሲሳት ሩፍኔት ከጨለማ ወደ ምድነቅ ብርሃን መተናል ዶከና ከሳተ ገራ ፈዲንግ ሲሳት ሩፍኔት ትብለ እግዚአብሔር ይሁን ዋቀየ ፍልፍነት ጌታስ ወዶና ፈግዶ እንደ ወይን ግንድ በቅርንጫፍ በሱ ላይ እንድንጣበቅ መርጦናል ወፍታን ከኢየሱስ ፈደጃለተ አከኒ ሰጥ ቀወምኔ ጅራኑ ንፍለቴ ትዲያ ሌላ አማራጭ ለነ ወገኖቼ ፍልነው ብራይን ቀምን ፕሮቶኮ የነና የናንተ አማራጭ ከእግዚአብሔር ጋር መጣበቅ ብቻ ነው ካንኮሰኒ አንኮቲ ካንኬሰኒ ኢሳቲ ቀበምኔ ዋቀይት ቀምኔ ጅራቹ የነና የናንተ ስራ በርሱ ላይ መጣበቅ ነው አናቲ ኢዝን ጅሩንኬኛ ኢሳቲ ቀበምኔ ጅራቹ ከዛ ውጪ አማራጭ ህይወት የለንም ካናአቲ ፍለኖ ብራይንቀ ከዛ ውጪ አማራጭ መንገር የለንም ሳት ፍለኖ ክራንቀ ብራምቀ ከብለ እግዚአብሔር ይሁን ዋቀየ ፍልፍነተ በኔም ኖር እኔም በርሱ እርሱም ብዙ ፍሬ ያፈራል ይላል ነምን ያነ ተጅራቱ እጀባዬ ጎረታ ከክርስቶስ ኢየሱስ ጋር መኖራችን ምልክቱ አንድና አንድ ነው ጎፍታ ከኝ ኢየሱስ ይጀንጅራቹ ከኛ ማለቶን ሳተ ጎፍታ ቆራ ፍሬ እናፈራለን እጀኒ ጎረና ክርስትና ማለት ፍሬ ያለው ህይወት ማለት ነው
ክርስትና ጀቹኒ ካን ኢጀቀቡ ጀቹ ጅረኝ ኢጀቀቡ ጀቹ ክርስትና ያለ ፍሬ ማሰብ አይቻልም። ክርስትና ጀማሌ ያደሙ እንደምታ እነተኛ ክርስትና ፍሬ አለው። ክርስትና ንጎ ሉጋቴ ኢጀቀቡ ፍሬማ እርሻን ይሆናል። ኢጀቀንቀም ወክን ኢጀቀንቀም ኑታ ከብለ እግዚአብሔር ይሁን ዋቀየ ሁልፍና ታ በኔ ማይኖር ቢሆን እንደ ቅርንጫው ወደ ውጪ ጣላ ይደርቅማል እነሱንም ሰብስቦ ወደ ሳት ይጥሏቸዋል ያቃጥሏቸውም አለ። ነምኒ አንተ እንጅራኔ ቁጣመን ከተማ ሰቦዳን ጎጋ አብደትናማ ከክርስቶስ ጋር ማይኖር ሰው በምንም መሰላል ወገኖቼ መሰላችሁ ክርስቶስ ይወጭን ካን እንጅራኔ ማርቲ ፈከፈ መስይ ፈቃድ ብራታቆ እንደ ቅርንጫው ወደ ውጪ ጣላል ይላል አኩማ ደመንጥራሜ በከቲ ገተሙ በከቲ ገተማ መጣል ብቻ አይደለም ይደርቅ ማለላል ገተሙ ዱዋት እንታይን እንጎጋሰጮ የምን እሱም ብቻ ይሰርዋዩ ምት እሱም ሰሶ በእሳት አቃጥሏቸዋል። ሳምቦደማ ሰሶ በብዳን ሲጉባ በእሳት መቃጠል ነው አብዳን ጉባቸው። ማንንም ሰው በክርስቶስ ላይ ካልተደገፈ እኛም ትለ ክርስቶስ ተይርከቱላ ማንንም ሰው በክርስቶስ ላይ ካልተጣበቀ እኛም ትለ ክርስቶስ ተይቀመ ሙዳፋት መጨረሻው እቶን እሳት ነው የሚሆነው አብደት ጉባቾ መጨረሻው በእሳት ባህር ውስጥ መጣል ነው የሚሆነው ወደ ሰራ አብደት እሳት ጉባቾ አብደት እግዚአብሔር ከዚህ ይጠብቀን ዋቀዮ ካንቲኑ አይኩ ከግንዱ ጋር መጣበቅ ይሻለናል። ጀርማጥቃውም ንጅራቱን ወያ ወንድሜ ሆይ ከግንዱ ጋር መጣበቅ ይሻለሃል። ኦ ፖሊሰቆ ጀርሚቻጥቃውም ንጅራቹ ሲበራ እይቴ ሆይ ከግንዱ ጋር መጣበቅ ያስፈልግሻል። ኦ ፖሊቲኮ ጀርሚቻጥቃውም ንጅራቹ ሲበራ ከብለ እግዚአብሔር ይሁን ዋቀየ ወልፈነተው በኔ ብትኖሩ ይላል ዮ አናጥቃውም ንጅራጣን ቃሎችን በእናንተ ብኖሩ ድብንኮ የስንገ ንጅራጣ በኔ ብትኖሩ አንተ ይወቀምተን ቃሎችን በእናንተ ብኖሩ ድብንኮ የስንገስግራት የምትወዱትን ሁሉ ለምኑ ወና ፈተኑንዳ ንገረጥ ይሆንላችሁ ማለት እስኒቲፍታ በኔ ብትኖሩ አንተ ይወቀምተን አንተ ይወጅራጣ ቃሎችን በእናንተ ብኖሩ ይላል ድብንኮ የስንገስግራት የምትወዱትን ሁሉ ለምኑ ወንተ ፈተን እንደከረዳ ይሆንላችሁ ማለት እስኒቲፍታ የምንለምነው ነገር ወንት ነው ይከራን የሚሆንልን ኑ ከነኒ ነውፍታ አንደኛው ተቆፋን ከክርስቶስ ጋር መኖር ክርስቶስ ይወጅራችሁ ከክርስቶስ ጋር መጣበቅ ክርስቶስ ይጥቀመሙ የእግዚአብሔር ቃል በውስጣችን ውስጥ መስራት አለበት። ድብዋቀይን ከሰጣችሁ ከእንደ እግዚአብሔር ቃል መኖር ያስፈልጋል። ድብዋቀይን ትጅራችሁ ከእንደ እግዚአብሔር ቃል መታዘዝ ያስፈልጋል። ድብዋቀይን ከጅሙ ቃል ለእግዚአብሔር ቃል ለእግዚአብሔር ቃል ድምጽ መስማት ያስፈልጋል። ጆሮ መስጠት ያስፈልጋል። ድብዋቀይን ኩራከን ነው ቃል ከብለ እግዚአብሔር ይሁን ድብዋቀይን ፍነታ ቁጥር 8 ላይ ለቆብ ሰደግራት ብዙ ፍሬ በታፈሩና ጀባየ ይወረጣ ዳቀ መዛሙርት ብትሆኑ ጀታ ተቆዩታ ዱከቦታ ዱከቦታ ተቆ በርቶተስ እቹንዳ ብዙ ፍሬ በታፈሩና ዳቀ መዛሙርት ብትሆኑ ይጀባዬ ወለተን በዚህ አባቴ ይከብራል። ካናቲን አባንኮ ኒከወጀማ ዮኪን ወለተኛ ዳቀ መዝሙር ኮን ዮ ዱከቦታ ተኡጋታ ብዙ ፍሬ በናፈራ ጀባዬ ይወረን ማን ይከብራል? እኔ ተጥልፋታ እግዚአብሔር አብ ይከብራል። ዋቀኝ ተጥልፋታ እግዚአብሔር አብ የሚያስከብር ነገር በህይወታችን ኑሮ ወገኖቼ ዋቀኝ አባከን ከበጁ ነው ከሳጅራት ክብር ለእግዚአብሔር ይሁን ዋቀኝ ብልፈነታ አብ እንደወደደኝ እኔ ደግሞ ወደድኳቸው አለ። አባን አቁማን ያለተን ሲሞ ስንንጃለ ወደድኳችሁ ስንንጃለ በፍቅሬ ኑሩ አለ። ቻለለቆት ቀውማ ጀራጣ ክብለ እግዚአብሔር ይሁን ዋቀየ ወልፈነቶ እግዚአብሔር አንዳ ልጅን እስከሰደስ ዓለምን እንዲወደዋል። ዋቀዮ አንገይል መሳተኮ ከነተ ከስማቲን በየላፋጃለ ከዳ የእግዚአብሔር ዓላማ በእኛ ላይ ፍቅር ነው።
ያን ዋቀዮ ኑረት ጃለለ እግዚአብሔር እኛን ወደደው ፍቅር ጃለለ ዋቀዮ ጃለለ በዘላለም ፍቅር ወደናል ጃለለ በረበራን ጃለለ እግዚአብሔር በዘላለም ፍቅር ወደሻል ዋቀዮ ጃለለ በረበራስ ጃለለ እግዚአብሔር ወንድማው እግዚአብሔር በዘላለም ፍቅር ወደዋል ፖለሰቆ ዋቀዮ ጃለለ በረበራስ ጃለለ አሜን አሜን በዘላለም ፍቅር ወደናል ጃለለ በፍቅሩ ማርኮናል ጃለለሳን ቦጀራ በፍቅሩ ረርቶናል ጃለለሳን ጋርጋሪያ እግዚአብሔር ለኛ ሳይወ ጥላቻ አይደለም ዋቀዮ ከነ ሀገር ሲዜ በፍቅር ገመር ስሞናል ፍኞ ጃለላ አንኑ አርክፈቴ በፍቅር ገመር ስቦናል ሎኮ ጃለላ አንኑ አርክፈቴ በብሉክ ላይ ለእስራኤላሱ እንደዚህ አለ በዘላለም ፍቅር ወድጄሻለሁ አለ አላት ከቁሞ ፈራቲ ዱብሳቲን ጃለላ በረበራራን ሲ አርክፈቴ በዘላለም ፍቅር ወድጄሻለሁ ጃለላ በረበራን ጃለላ በቸርነትም ሳብኩሽላል አራራኮዲንስ ኦፍትስ ካፌራ ጋሩማፎን በቸርነትም ሳብኩሽ በዘላለም ፍቅር ወድጄሻለሁ አላት ጃለላ በረበራን ስጃለል እረጀለ እስራኤልዳ እስራኤል እንደ መጾንን በዘላለም ፍቅር ወድጄሻለሁ ጃለላ በረበራን ስጃለል በቸርነትም ገመድ ሳብኩሽላል ጋሩማኮዲንስ ኦፍትስ ካፌራ ሃሌሉያ እግዚአብሔር በዘላለም ፍቅሩ ወደናል ዋቀዮ ጃለላ በረበራን ጃለላ እስከዛ ድረስ ያኖረን የእግዚአብሔር ፍቅር ነው አንጋራት ከነጅራት ጃለላ ዋቀዮ ጌታ ኢየሱስ ክርስቶስ በመስቀል ላይ ተሰቀለው ጎፍታን ከኢየሱስ ፈኖራት ከኒፈን ፈሜ ስለማይለወጥ ፍቅሩ ነው ጃለላ እንጂጂረም ነው ዘላለማዊ ፍቅር ለሰው ልጅ ስላለው ነው ጃለላ በረበራ አለና ማዲ ከዋንቀቡ ክብር ለእግዚአብሔር ይሁን ዋቀዮ ፍነቶ እኔ አባቴን ዘንድ እንደጠበቅኩ በፍቅሬም እንደምኖር ትዛዘን በተጠብቁ በፍቅሬ ትኖራላችሁ ይላል አኩማኒ ጃላባኮቲ ሰራባኮቲ እጉ ደስታን በእናንተ እንዲሆን ደስታችሁ እንዲፈጸም ይህን ነግራችኋለሁ ይላል ነጋን ኮሲን ከሰከራቱ ነጋን ከሰን ሰከራቱ ከነሰን ይትልባል ያጣቃለልኩ እይታችን ደሞ ትጨምራለች በኔ ብትኖሩ Anatti o qabantan benenuru Anatti jiraadhaa enem bannante anisi isinitti jiraadhaa benenuru Anatti qabama jiraadhaa enem bannante anis isinitti qabama jiraadhaa be in me at all times as I am in him be in me at all times as I am in him አነት ቀበጣ ጅራዳ አንስ እስንትነን ጅራዳ ያለ ሰገለ ዋቀዮ አነት ቀበጣ ጅራዳ አንስ እስንትነን ጅራዳ ኢታችንም ተቀጥላለች እግዚአብሔር አሁን በእግዚአብሔር ባንድ በሌላ ምናገራ ይላል ኢታ በኢታችን በኩልም የእግዚአብሔር ቃል አለ ክብር ለእግዚአብሔር ይሁን ዋቀዮ ካለኝ ጉዳይ አንተ የእግዚአብሔር ስም ተመሰገነ ይሁን ዋቀዮ ጃለለ እግዚአብሔር ፍቅር ነው ጃለሊ ዋቀዮ ጃለሊ ናማራ ተሰውል በቃቱ የሰው ፍቅርና የእግዚአብሔር ፍቅር ፈጽሞ አይመላል አይመሳሰልም ማሊፊ ነምኒ ወነ መጃለቴ ዋን ተቆረ አባቴ ነ መጃለቹ ረንዳ ሰው ስወድ በመክናት ነው ኢየሱስ ክርስቶስ ለሚ ዋቀዮ ገሩ ከስማት ነው ጃለቴ የእግዚአብሔር ልጅ የናዝረቱ ኢየሱስ ግን እንደዚህ ወዶናል እንዲህ ወዶናል አባንሲ ኢልማሳቶ ኪትማሳ ቀቦቲን ይጃለተ ገለኒ ሳፈታው አባባትም እግዚአብሔር አባባትም በልጁ እንደዚህ ወደደን ይላል ፍለነው አቀዮ ከሰ ትራጀቹ እኛ በእግዚአብሔር ፍቃድ ውስጥ ነው ያለነው ዋቀዮቱን ዋመቹ እግዚአብሔር ጠርቶናል ጃላላሳቴ ነው እግዚአብሔር በፍቅሩ ጠርቶናል የሮተቆጠቆ አንዳንድ ግዜ ኢልሚናማዳ ኡላጋ ለልፈካው ቀባጨው የሰው ልጅ ብዙ መስፈርቶችን ያስቀምጣል ወኪን ዋንተቆ ዋታ ከመዳል ወይ በሆነ ነገር አንዱን ይመዝናል ዋቀዩ ገሩ እግዚአብሔር ግን
አትማኑ ሀሞታታ ነ ጅሩ እኛ ክፎች ስንሆን እንዲገሩ ከስመት ነው ያለት እርሱ ግን እንዲወደናል ሃሌሉያ ሃሌሉያ ቢይለፋራ ዓለም ንጅቡዳ ብትጠላን ንጅቡዳ ልትጠላን ንጅብሲ ሱራፍስ ልታስጠላንም ዋንባዬ ወጨት ብዙ ነገር ትሰራለች ገሩዋ ቀዮ እግዚአብሔር ግን ይጃለችሁ ሊወደን ዋንታ ቀበኔ ጅሩ ዋን ከዛታይ ዋን ሰራ አርገነስ አከጃለን ነው ከሲዮኑን ነገር እንድንወድ ዋቀዮ ይጃለን እግዚአብሔር ፍቅር ነው ወፍታን ኢየሱስ ይሮተኮ ከሰል ጌታ ኢየሱስ ክርስቶስ በአንድ ጊዜ አንድ ሰሞን እንደዚህ ብሎ ነበር ወርቶ ተሳትዱበት ዋንታ ለደቀ መዛሙርቱ ተናግሮ ነበር ወርዶ ተሳትዱበት ለተከታዮቹ ይናገር ነበር ወረ ኢሳው ጅንጅራ ከሱ ጋር ከነበሩ ይናገር ነበር ማናባቆት ይሄ ባባቴ ቤት አለ ትሬኝ ጅራ ህይወት አለ አለ መኖሪያ አለ አለ እቱንጀው ታይዘነት ነው አለ መኖሪያ ባይሆን እኔ አልነግራችሁም ብሎ ነበር ዴቤን ይፋይ ተመልሼ እመጣለሁ አለ ማናጅረኛ ጅራይ ዋቀዮ ኢልመዋቀዮ ኢየሱስ መኖሪያ ቤት አለኝ አለ ማናዘና ቆጴስን እንደፋለ ኢየሱስ ሃሌሉያ ቤቱን አዘጋጅቼ እመጣለሁ አለ ኢየሱስ እንደፋ ኢየሱስ ኢየሱስ ይመጣል ወገኖቼ እንዴ ልጃለተ ቁንጀቾ የወደደን ኢየሱስ ይመጣል እንዴ ከትየዱን ትባሰችሁ ብዙ ዋጋ የከፈለብን እንዴ ዲገሳሩ አንገላሰችሁ ደሙን የከበረውን ደሙን ያፈሰሰልን እንዴ ከራጅረኛ ነው ትያገርሲሰችሁ የህይወት መንገድ ያሳየን አና ከራን ኦጋኔ ለኢየሱስ እኔ መንገር እነቲም ህይወትን ነኛለ አናቲ ረኝ ለኢየሱስ እኔ ህይወት ነኛለ አናቲ ከማድራጣ በኔ ኑሮ አለ አና ቀባለ ዋጎቹ እንደደ ያለኔ ምን ልታርጓት ትችሉ ማለ ስለነቡ አይ አይገርማችሁ ሃሌሉያ ኢሰማሌ ወን ባተቀቀቹ እንደደኝ ያለሱ ምንም ነገር እናረጋን ይችላል ወገኖች ወቁ ተከተከ ጆር ማቱታ አንዳንድ ጊዜ ልፋትና መንከራተት ብቻ ነው የሚሆነው ኢሮባየ ኢባ ብዙን ጊዜ ትግል ነው የሚሆነው ሰባምኒሳ ለምን መሰላችሁ? ኢሳማሌ ዋጎቹ እንደደኝ ያለሱ ምንም እናረጋን ይችላል ኢሳማሌ ከሱጪ ዋተኩ የለም ካናፍ የሮንድማ ስለዚህ ሁሉ ግዜ ኢሳውጂ ነጭ ከርሱ ጋር ወሪ ኮንኮላታ ወፈኒ መኪና የምነዱ ሰዎች ጎማሳ ቼክ ይጎል ጎማውን ቼክ ያደርጋሉ ማሊፊ ለምን መሰላችሁ ጎማታ ዴማ ምክንያቱም የሚያደው ጎማ ስለሆነ ነው አይሮውንድ ማጭራ ሁሉ ግዜ ዘወትር ማለት ነው ዋቀየው ጅንጅራቹ ከኛ ይጭራ ከእግዚአብሔር ጋር መኖራችን ግዜ ማከምት ይሮ ማከምት በማንኛውም ግዜ ዋቀዩ አከኑ ወጅንጅሩ ከኛ ጋር መኖሩን ዋቀዩ አከኑ ከይሰጅሩ እግዚአብሔር ከን በእኛ ውስጥ መኖሩን ኑስለ ዋቀዩ ከይሳከጅሩ እኛም በእግዚአብሔር ውስጥ መኖራችን ኢላሉን በርባች ሰጆታ ማየት ያስፈልጋል ማለት አማናሞኒ ጅሬኛ አከን መትጅራቾ ደንዳን ሰው ዝም ብሎ ተፈጥሯዊ ኑሮ ሊኖር ይችላል ጅራ ያ ሰው ዝንዳ አለው ብሎም ልናገር ይችላል ዋቀዮ ጅንጅራቹ ኢሱም ወንዳቾ ከእግዚአብሔር ጋር ግን ላይኖር ይችላል ነምኒው ዋቀዮ ጅንጅራቹ ይሸከበር ባለ ጅራቹ እንዳ ሰው ከእግዚአብሔር ጋር ሳይኖር ቀርቶ እንደፈለገ ሊኖር ይችላል ማኒ ዋቀዮ ማለ ጅራቹኒ ማለቶን ሳይቹ ከእግዚአብሔር ጋር አለመኖር ምልክቱ ምን መሰላቸው ሶዳውን ዋቀዮ ከሰንጅር የእግዚአብሔር ፍራት በዛ ሰው ውስጥ የለም ዋቀዮ ጅንጅራቹ ይረሰልት ቆልፍ ከእግዚአብሔር ጋር እንሰራለን ስሉ ያፈስባቸዋል ይስቅባቸዋል አከነጀረኝ እንደዛ ምላል አናከስን ጎዳ ዋቀዮት ደበላይ እኔ እንደዚህ አድርጋለሁ እግዚአብሔር ጨምራል ይላል ዓለማውያን አከስን ከደብንገሩ ነገሩ እንደዚህ አይደለም ዋቀዮ እግዚአብሔር ዋንተ ጎኑን ድመሳቸው የምናደርገው ነገር ሁሉ ኢሳውጭን ጎኑ ከእርሱ ጋር እናደርጋለን እትደበላማቱን ታይኒ እንጀል ከባዋቀ ይጨመራል ሳይሆን እግዚአብሔር ጀምራል እቶን ዋንጎሪ ዋጎቹ ተሰንደንዴ እግዚአብሔር ምንም ነገር ሳደርግልን ምንም ነገር ማድረግ አንችልም ሰባምኒሳ ጎፍታን ከኢየሱስ ሰነማሌ ዋጎቹ እንደንዴ ሰንጀል ያለኔ ምንም ልታርጓት ትችልም ብሏላ ኢየሱስ የጋጀለ ሙረዴ ቆ ቀምናቸው ይሄን አስመረን ማወቅ አለብን ኢሰማሌ ዋጎቹ እንደንዴ ከሱጭ ምንም ነገር ማድረግ አንችልም ኢሰማሌ ዋጎቹ እንደንዴ
ከሱ ውጭ ምንም ነገር ማድረግ አንችልም። እኔ እምነቴኛ እርሱ አይላችን ነው። እኔ ገርጠቀኛ እሱ አጠገባችን ነው፣ ወገናችን ነው። ከነገር ጋር እንጅሩቲ ነራን ፈጋቲኒ ዳዊት ይረዳው። ዳዊት የሚረዳን የለምና ከኔ አትራቃለ። ከና ፍሮተኮ ከነገር ጋር እንጅሩ ዋቀየኑ ራፈጋቹ ዋቀየ ራፈጋቹን ቆ የሚረዳን ስለሌለ እግዚአብሔር ከኛ መራቅ አስፈልግም። እኛም ከእግዚአብሔር መራቅ የለብንም። ከዚህ ዋቀየ ሮተኮ ርሚያሲዳ እግዚአብሔር አንድ ጊዜ ለርሚያስ እንደዚህ ብሎ ነበር። ከአጥ ወደ ጸልይ አለው። ወደ ነጩ ያለ ሲቲፍ ከነ መሞይሮ ጀዶ ኢሰርግቴን በነ አንተ የማታውቆን ካናንድሮ ሙጣኖ ከንቲን ቀምነቾ ምንም ስለዛ ነገር ልምድ ያለለውን ነገር የሮንድ ማውሮ ዋቀዩ ዋጋፈኑ ሁልጊዜ እግዚአብሔርን ስንጠይቅ ወነከለይ ሰበኑ ድዋሚቴቾ ትናንትና ምናቆም ብቻ አይደለም ሙጣኖ አማንድሮ ከንቲ በረሰስሚቴቾ ድሮ የለመነው አይደለም ዋቀዩ የሮንድ ዋናራ ጎዳቾ እግዚአብሔር ሁልጊዜ አዲስ ነገር ያደርጋል ከናፍ እደረዳ በነጅሩራ ትገርፉል ድሬ ተከጅብም ነው ተርካምፈኑ ከኒ በርባድ ማኒ እኛ ካለንበት ስፍራ ወደፊት እንድንሻገር የሚፈልገው ዋቀዩ ዋን ሐራተቆ ይሮጀቹ ጀዱ አካዴሚ በርባዳ እግዚአብሔር አዲስ ነገር ሊያደርግስን እንድንራመር ይፈልጋል። እግዚአብሔር ይሮደቆ ተቆሎ ሊያና ባየቴ አንደን ግዜው ጋ ስበዛብን ሐርክዲኖ ታዮ ባየቴ የጠላት እጅ ስበረታ ማልቆ ተበጥ እግዚአብሔር ምን ያደርጋል መሰላችሁ? ኢሲንጀቤስ እግዚአብሔር እናንተን ራሱ ያጠነክራችኋል። ኢቤሲንጀቤሳችሁ እግዚአብሔር ይደግፋችኋል። ዋንዳይሲን ኢቡ ፈካታ የሚገፋችሁ መስላል ዲንገሰኔቾ ዲያ ጣላት እናንተን የሚገፋ ይመስላችኋል። ጋሩዲ ኢቤዲ ኢቤሲን ጀጀቤስ እናንተን ገፍትሮ በእግዚአብሔር ላይ ጥላችኋል። ኢየሱስ ጎፍታ ኢየሱስ ጌታ ነው። ወቀዮ እኛና አፍስኒ ወጅንጅሩ አዳ ከነና ከናንተ ጋር አለው ኢየሱስ አዲስ ነው። ካናፍ ወሪሎሊ ኢሰልጥ ባየት ጀባጣ ውጊያ በረታባችሁ ሰዎች ደስ በላችሁ በርቱ። ጀጀብኒ ስንይፍታቸው ምክንያቱም ለእናንተ ጥንካሬ ይሆናል ጉልበታም ነው የምትሆኑት። ኦ የሮባ የወሪ ሶቺ ወሪ ስፖርት ዳማል ጀሩ ሶቺ የስፖርት ሶች ሁልጊዜ ሶቺ ጎቹ መንቀሳቀስ ኢምበርባች ሳጀሩ ያስፈልጋል ይላሉ። የሮንድ ማንጎርስ ሳንከነን ሰከናደቸው ሁልጊዜ እነሱ የሚሰጡት ምክር እንደዚህ ነው። የሮንድ ማክርስታን ነጭዳ ሁልጊዜ ክርስቲያን ዋቀየ ወጅ ሶቾ ኡበርባች ሳይ ከእግዚአብሔር ጋር መንቀሳቀስ ያስፈልጋል። እዶተኮ ዮታ ኤ ክርስቲያን ዝም ብሎ ክርስቲያን አንድ ስራ ሲቀመጥ ዮሎለሲን ቀቡተ ውጊያ ከለለበት ዋንተ ቲቡን ቀቡ ዮተ ምንም የምናካው ከለለው ኦፊስ ኢሎሉ ዮተ ኤ እሱም ከማይዋጋ ከሆነ ኢሎለሙስ ዮተ ኤ ማንንም እንደማይዋጋ ከሆነ ይካንቀው ትርጉም የለው ክርስቲያንና እንጀራሙስ ቸቸው ያ ክርስትና አይባልም። እንዳወጂ ወሊ ገለጅራታቸው ምክራ ሁሉም ጋር መስሎ አስመስሎ ተመሳስሎ ይኖራል። በቃ የሮ ጫላ አርጉስ ነው ከበደ አርጉስ ጫላ ከበደም ሲያይ ጫላ ጋር ሲል ጫላ ይሆናል። ከበደ ጋር ስለዚህ ደግሞ ከበደ ሆኖ ይገለጣል። ወማረከውን እንጀራቸው ምክንያቱም ችግር የለውም አማርፋራው ለገብ ያቆማጀራን ሁሉ ለገብ ይሆናል። ከናፊ ልቡ ለማንም የተመቸ ይሆናል። ኩኒጋ ክርስቲና ማጀራ ማጨ ይህ ክርስቲና አይባልም። ክርስቲና ኡጋዳይቹ ክርስቲና እውነት ነው። ክርስቲና ኡጋታይቹ ክርስቲና እውነተኛ ክርስቲና ማለት ነው። ቢለፋፊ ዓለም ሰይጣናፊስ ሰይጣን ኛቹ እንደደው ልበላ አይችልም። ማሊበጡ ለምን መሰላችሁ? ይላም ወጣሙ ክርስቲያን ለዓለምና ለሰይጣን አይዋጥለትም። ወል ይንገለን ዓለምና ሰይጣን ከክርስቲያን ጋር ፈጽሞ አይግባቡም። ፋላ ተቃራኒዎች ናቸው። ከነጋላ ክርስቲና ክርስቲና ማለት እንደዚህ ማለት ነው። ማለት እዱ መረጣን ፈካቹም ይተቸው ክርስቲና ማለት ካሉበት ስፍራ ጋር መመሳሰል ማለት አይደለም። ወንማ አርገተን ይጥርማችሁም ይተቸው ከሁሉ ነገር ጋር መካፈል አይደለም። ሁንዱም ዱ ነገር አጀራ ንጅራችሁስ ይተቸው ሁሉም ሰላም ነው ብሎ መኖር አይደለም ክርስቲና። አ
ክርስትና ለዩ ነው ወንቲ አደይ ዘቆር ተቆር አንድ ልዩ የሚያደርገው አንድ ነገር አለ ዋቀዩት ይቀበም ነው ጅራቸው ከእግዚአብሔር ጋር ተጣብቆ መኖሩ ነው ዋቀዩት ይቀበም ነው ጋባ ጅራን ነው ከእግዚአብሔር ጋር ተጣብቀን በመኖርበት ጊዜ ሰይጣን ወጅንዲና ከሰይጣን ጋር ጣላት ነን በየለፋ ወጅና ከስመዲና ከዓለም ጋር ጣላት ነን ማለት ድብ ይዋቀዩ ከሰላም ትሬ ምክራቱ እግዚአብሔር ጋር እንደዚህ ይላል በየለፋ ጃለቹን ዲና ዋቀዩን መጎዳይ ዓለምን መውደድ ከእግዚአብሔር ጋር ጥላቻን ያደርጋል ቁጠቀጠቆ ፍላሉን ጋር አንዳንድ ግዜ ራስን ማየት መልካም ነው ቢታኒስ ምርጋኒስ ዱባኒስ ዱራኒስ ዱማ ወዲገለኝ ያለውጠ በግራና በቀኝ ኳላና ከፊት ለፊት ተመሳስለ ምንኖር ከሆነ ኢንሻክሲ ዘይቶና ክርስትናማ ከኝ ክርስትናችን ያስጠረጥራል ማለት ነው ካናፍ ስለዚህ ሰይጣኑ ባየን ሁሉ ለሮከስታይ በዛን ግዜ ሰይጣን እኛን አይዋጋም ማለት ምን ሳንፈጥ ምክራቱም ጉልበቱን አይጨርስም ዋንተ ንዲባርባዱ ከሳሰ ተቆራ ዋንተ ታይልጅ ምክራቱም እሱ የሚፈልገው ነገር ውስጥ ከሚፈልጉት ነገሮች ውስጥ አንዱ ስለሆነ ካናፍ የሩድማ አይቸው ስለዚህ ሁሉ ግዜ ዋንተ ተቆበኝ ጅራቹን ባርባጭሳ አንድ ነገር አውቀን መኖር ያስፈልጋል ኑን ከዋቀዩት ሞከም በየለባት እኛ የእግዚአብሔር ነን ወይስ የዓለም ነን ኑን ሰይጣና ወጅኒ ሚሴንስ ተቆረሞ አዳ እኛ የሰይጣን አባል ነን ወይስ አይደለንም እንዴከና ወጅከኛ ነደባፋማቸው ይህ በስራችን ነው መገለጠው ከናፍ ዋቀዩን ኑን ወጅን ጅርሞ ይሰከና አደጎሬን ተገርሲ ሳይቸው ከኛ ጋር አለው እግዚአብሔር ግን ይንን ልዩ አርጎ ያሳየናል ለየት አርጎ ያሳየናል ማለፍ ይሰልፈካት ለምን መሰላችሁ ጎፍታን ከኢየሱስ አከዘለ አንተ ቀበማ ጅራዳ ጌታ ኢየሱስ ክርስቶስ በኔ ኑሩ አለ አንሲስን እንጅራዳ እኔም በእናንተ ኖራለሁ አለ አከዘለ አባን አኮ አናባከሳ አባነከሳ እስንሞ አናከሳ አባት በኔ ውስጥ ነው እኔም በአባት ውስጥ ነው እናንተም በኔ ውስጥ ናችሁ አለ ከናፍ ይሮንዱማ እንኒ ሉሉ ማሪኑ ሉላከታይ በይኩት ኑራ ይራች እኛንም ዋጋ ለምን እንደምዋጋን ማወቅ ያስፈልጋል ወገኖቼ ሰበቦ ዋቀዩት ጅራን ነው ምክንያቱም ከእግዚአብሔር ጋር አብረን ስለምንኖር ነው ሰበቦ ዋቀዩ ከእሳ ጅራን ነው ምክንያቱም በእግዚአብሔር ሐሳብ ውስጥ ስለምንኖር ነው ሰበቦ ዋቀዩ ከእሳ ጅራቱ እግዚአብሔር በእኛ ውስጥ ስለምንኖር ነው ይሮንዱማ እንኒኑ ጅቦ እኛን ጅብ ድረቤቱ ስለምንኖር እኛንም መጣላን ማን እንደጣላ መሰላችሁ ጀልቀበ ኢየሱስ ክርስቶስን ጅበ መጀመራና መጀመራ ኢየሱስን ጠልቶ ነው ቢይለፋኩን ኢየሱስን ጃለቱ ይቺ ዓለም እኮ ክርስቶስን አትወድም ይረተቆጠቁ አንዳንድ ጊዜ ዝምትን ለቀጽት እናንተም እንደዚህ ትላላችሁ ማሊ ማሊንጎሬታ ንጋፊ እኔ ምን አድርጋለሁ ምን አድርጌ ነው ምን በደልኩ ትላላችሁ ጋባቹ ደንደሱ ለማጋባቹ ልትጠይቁ ትችላላችሁ ሌሎችንም ልትጠይቁ ትችላላችሁ ወቤቶ ነገሩ እንደዚህ ነው ጎፍታ ኢየሱስን ወንጃለን ነፍስን ንጃለተ በየለባ ዓለም ክርስቶስን ስለማይወድ እናንተ ልወድ አይችልም ካናቲፊ ጀለሙሬዋን በእንኑ ካውን ስለዚህ አስመረን ምናቆ ነገር አለ እንዴ ጎፍታ ኢየሱስን ጅብ ይሆን ጅብ ሆማሚት ክርስቶስ ኢየሱስን እንመጣላ እኛን እንመጣ ምንም አይደለም ኢየሱስ ጎፍታ አሜን ኢየሱስ ጌታ ነው ከናፊ ጃለተሙ ጀተኒ ኦልካተኒ ገሪ ቡይና ለመወደድ ብላችሁ ማሳ ጃላባ ወጭ በደጋ አትበሉ እንዴ ቀሚና ብዙም አትጨነቁም ወንገረገራጎቹ ጀተኒ አቁም ወረካሪንታ አይተን እንዴ ቀሚና ብዙ ነገር ሽር ጉድ ማድረግ አስፈልግም ማሸርገድ አስፈልግም አከጀለ ሳምሶን ሳምሶን እንደዚህ አለ ዮ ወይር ቤንዘማ ታሳረ ሳይጅሩ ምነሳሰና የሮዱበት እጪቲ ዘም በሳምሶን በጸጉር ጉን በሱ ላይ ያለው ኃይል ከተናገረ በጸጉር ጉን በጸጉሩ ላይ ጉንጉን ስለነበር በዛ ላይ ያለው ኃይል ብናገር እጪቲ ከማ የሮ ደሊላ ትንበተከሰለ ምስጥሩን ለደሊላ ስናገር ጎጉር ፈንዘቀን ጎጉን ያዳማኮ ነማካሪን ታይ እኔኮ የጸጉረ ፈጽሞ ከተላጨ እንደማንም ሰው ተራ ይሆናል አለ አኩ ነማካሪ እንደሌላው ሰው ማለት ጆለከኛ ከነማካሪ ተውራባ ቆኖ አይኩ ተራ ሰው ከመሆን እግዚአብሔር ተጠብቀን አከነማካኒ ታኒ ትራቹ ጀሬና ሞኒ ባየንገቲ ባስ ብዙ ሰዎች ተራ ሰው ለመሆን ብዙ ዋጋ ይከፍላሉ። እስማዩ ገቲት ባስ ሲልጀል እሱንም ዋጋ ከፍለው ነው። ማሪት ቤትስ ለምን መሰላችሁ? ሆው ዳፊ ፍዳቹ ራንዱብኝ
እንካ ነገሩ እኮ እንካና መቀበል ነው ከነዮቶ ውዳባት እስሞት ይወልቀሉ እንደዳም ተንተተይ ምክራው እንደዛ ካልሆነ ከአለም ጋር መስማማት አይቻልም ገሩ ጎፍታ ኢየሱስ ክርስቶስ ዱጋ ደምራው ከቲባሱን ወየፍሮ ተቆ ግን ከጌታ ኢየሱስ ክርስቶስ ጋር መል ዋጋ መክፈል ያስፈልጋል አጭጉባረትስ በሰማይ ቢሆንም አስለፈረትስ በመድርም የሮሰ ነገድንገኝ ጉዳ በዛን ጊዜ ዋጋችን እጅግ ታላቅ ነው ዋቀዮ አብርሃም ይትነከስጀት እግዚአብሔር ለአብርሃም እንደዚህ አለው ከቲንከ ውዳራለ ዋጋይ እጅግ ታላቅ ይሆናል አለው እግዚአብሔር ከናፊ ኑን ሮንዱማ ከፈዋቀዮ ጅንዴኑ ወንታ ሃለኑ ረገው ጅኒ ወይ ዋቀዮ ማዳላሙ ተሰደንደው እኛ ከእግዚአብሔር ጋር ስንሄድ ኑሯችን ደግሞ ምናየው ሁኔታችን ከዛ ጋር ለስተካከለ አይችልም ከናፍ ከቲንከኛ ጉዳ አከታኤ ኡንስበና ወቀዮስኒ በካ ዋጋችን እጅግ ታላቅ መሆኑን እግዚአብሔርም ያውቃል እኛም እናቃለን ከናፊ ቦሎታኮ ጆርማንከ ስለዚህ ወገኖቼ ለፋታችሁ ጋቲሲን ባሳትተ ዋጋ የምትከፍሉት ከማናከሰኒ ተውደንዳ ስለቤታችን ሊሆን ይችላል ከናለከሰኒ ተውደንዳ ከጋይለከሰኒ ተውደንዳ ስለልጆቻችን ሊሆን ይችላል ስለተዳራቹ ብሎ ሊሆን ይችላል ድሬኛ ክርስቲናማ ኢሲንከሰ ጅራታን ከሰቲ እናንተ ስለምትኖር ክርስቲና ከቲ ጉዳ ዋቀየ ቡኬራ ዋን ቀብደኒ ከእግዚአብሔር ዘንድ ዋጋ ስላላችሁ ከናፍ ገቲ ኢሲናራባፍተን ዛሬ የምታወጡት ዋጋ ወይም የምትከፍሉት ዋጋ ቦር ገቲ ጉዳ ዋጋ ይቡኬራ ቀብቱ ያ ብዙ ብድራት አለው ኮፍታንኬ ከጌታ ዘንድ አቁማ ደበቲሞ ጌታ ኢየሱስ ክርስቶስ እንደተናገረ የሮ አንተ ቃውም ታን ጀባይ ይቆረጥ ይችላል አንተ ታይፊ ከኔ ጋር ብትኖሩ ብዙ ፍረት አፈራላችሁ ብሏል ኤጋ አስመራቲ ኢላሉን እንደቆጮ ስለዚህ ከዚህ ማየት አስቸግረን ወይም አደጋ ነው ሰራ አደታኒ ፍሬ ይጀከን ጎነን ኒ በከማቾ ከሱ ውጪ ኮን ፍሬማ ፍራት አንችልም ከናፊ ዋቀዮ ዋና ከናቲ ነው አይኩ እግዚአብሔር ከዚህ ጠብቀን ከዋቀዮ ታኔ የእግዚአብሔር ሆነን እጀዋቀዮ ቡኬታ ይናቀነ ከእግዚአብሔር ሆነ ፍሬና ፍርተን የሮ እንድማ ዋቀዮ ጀነከጅራን ሁሉ ግዜ ከእግዚአብሔር ጋር የኖር ዋቀዮኑን አገርጋ እግዚአብሔር እርዳን ዋቀዮ ስናገርጋ እግዚአብሔር እርዳችሁ ዋቀዮ ጉዳ እግዚአብሔር ትልቅ ነው አናፊ ሲኒቲ ዋቀዮ ጀባዳ ዋቀዮ ሎላ እግዚአብሔር ለእናንተ ተዋጊ ነው እግዚአብሔር ኃይለኛ ነው ጉልበታም ነው ከናፍ አከጎቲ አከከሰንቲ ዋቀዮ ኒላል ዋንተኮ ጀራ ዋቀይ እግዚአብሔር ስለነ ስላን ዝም ብሎ አይመለከተም እግዚአብሔር ዋቀዮ ጀራ ዋቀይ እግዚአብሔር አንድ ነገር ያለው አሜን ሃሌሉያ አሜን ሲድሮን እንደማይ በፊት ለፊት ይሄዳለው ይላል እግዚአብሔር እላ ተበጉዳ ሲድሮ ጀራ ዋቀይ ታላቅ ተራራ በፊት ለፊትም ቢኖርም ዋቀዮ ማልጎረቤታ እግዚአብሔር ምን አደርጋል መሰላችሁ ያው ሲድሮ ደሞይቹ ከፊት ለፊት ወይም ከፊት ለፊት ሲሄድ ተበሰና ፉዴት ይቹራ ተራራውን ምን አደርጋል መሰላችሁ ገዲቡሳ ዝቅ ያደርጋል ሳምቦዴ ማልጎረቤታ ከዛ በኋላ ድሬ ወልቀታ ዳላ ሜዳ ያደርጋል ይሰረደም ተካ በዛ ላይ ተረማመዳለ አሲወል ኢደቱን ዳይል ይገፋለ ሳይሆን በእግሪ መራመድ በእግሪ ላይ በእግሪ ተረማመዳለ በዛ ላይ ኢየሱስ ጎፍታ ተረማመዳለ በእግሪ በዛ ላይ ከናፉ ወንተ ወልጨጫላ ወልሲፍ ከጠሰቱ ረዋቀ እግዚአብሔር ወጣ ገባ የሆነውን ነገር አልስተካከለው ነው ያለን ነገር ያስተካክልልህ ማሊበታ ዋቀዮ ወጅን ይወጅርቶ ምክራቱም ከእግዚአብሔር ጋር ስትሆን ኢሳ ወጅን የሞአዴም ነው እጮ ከእግዚአብሔር ጋር ጉዞን ስታደርግ ወጅን ከኛ ወንዲ ወልቀጣ ነገር ሁሉ ይከናወናል ኢየሱስ ጎፍታ ያንተ በስራይ መከናወንን ታገኛለህ ሃሌሉያ ኢየሱስ ጎፍታ አሜን ዋቀዮ ጅራታ ኢየሱስ ከናፊ ዋቀዮ ሰላም ነዋሪ ነው አቅማ ድበቴ ዋቀዮ አቅማ ድበቴ አቅማ ድበሳቲ አንኩማ ድበሳቲ ጋአ ዋቀዮ እግዚአብሔር እንደ ቃሉ ትልቅ ነው ዋቀዮ ጉዳይ ስናይ ብሱ እግዚአብሔር አብስቶ ይባርካችሁ ያራቲ ቆንቀም ድብን ዋቀዮ ነው ከኔ አፋንሩኑ ካይ ካናዶፈኔ ጉያብራንጋና ወለገርቲ ሞና ጋራ ኑትራ እስንጃለና ኢየሱስ ክርስቶስ ጎፍታራ ኢሳቲ ቀበምኔ ጅራና እንስ ምትቀበቴ ጅራታ ዮዮ ዋቀዮ ከሰ ጅራን እስሞ እጀ ሄዱ ጋራና እብፈማ አሜን
የአብርሃም በረከት በአብርሃም የይስሐቅ በረከት በይስሐቅ ያዕቆብ በረከት በያዕቆብ የጌታችን ኢየሱስ ክርስቶስ በረከት የመንፈስ ቅዱስ በረከት በፍረቁልቁሉ ከሁላችሁ ጋር ይሁን። እንደገሰኔ ወጅናታ እግዚአብሔር ጠብቅ እግዚአብሔር ጠብቃችሁ ዋቀይስና አይቆ እግዚአብሔር ፍቱን ይመልስላችሁ ሰላሙን ይስጣችሁ አምላካችን እግዚአብሔር እንደምባል ያሳተ ነው ከፊት ለፊታችሁ ይወጣ ዋቀየ ጎፍታን ደስን ፎለገይሰን ራ አካብ እንደተበ በአብ ማቃ አባ በወልድ ካይልማት በመንፈስ ቅዱስ አፍረቁልቁልዳን አንድ አምላክ ዋቀተኩ ከዘላለም እስከ ዘላለም ድረስ በራ መበራት ከትውልድ እስከ ትውልድ ድረስ አሎታን ገራሎታ አሜን አሜን ለሆነ አሜን አሜን ስለደም እግዚአብሔር ቢፈቅድ ዮ ዋቀዩ ጀደ ብንኖር ዮ ጅራ ሌላ ጊዜ ደሞ ያብራ በሌላ አርስ እስከምንመጣ ድረስ ወጥሬ ብራራ አንገው ለገሩ የእግዚአብሔር ጸጋ ይብዛላችሁ ይላል አያን ዋቀዩስ ይፈባየት ይቻ ሻሎም ብለን ሻሎም ጀነ ንሰናበታችኋለን እንግዲህ ከስናይት ከማ ታንኪዩ ለተውማ እናመሰግናለን።